ጌታችን ኢየሱስ የተቀበረበት መቃብር ባዶ ነው። በተሰቀለ በሶስተኛው ቀን ከሙታን ተነሳ። ዛሬም ሕያው ነው። ያገኘውን ድልን ሊያወርሰን ይፈልጋል። ኢየሱስ እንዲህ ይላል፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳ ሕያው ይሆናል። ጌታችን ኢየሱስ ከሙታን ከተነሳ 2000 ዓመታት ገደማ ሆኗል። ዛሬም ሕያው ሆኖ ከልብ ለሚያምኑበት ሁሉ አዲስ ሕይወትን ይሰጣል። በምድራችን ላይ የተደነቁ ታላላቅ ሰዎች ወደ አፈር ተመልሰዋል። ገዢዎች፣ ምሁራን፣ ሊቃውንት፣ ፈላስፎችና የሃይማኖት መሪዎች ሁሉ በመቃብር ተዘግተውባቸዋል። ኢየሱስ ግን ዛሬም ሕያው ነው። እርሱ በምድር ላይ ከኖሩ ሰዎች ሁሉ ፍጹም ልዩ ነው። ልደቱም አስገራሚ ነው። መጽሐፍ ቅዱስ ከቅድስት ድንግል ማርያም መወለዱንም ይነግረናል። ሕይወቱ የተለየ ነው። ምንም ኃጢአት አላደረገም። ተአምራቱም መለኮታዊ ኃይሉንና መልእክቱን ያንጸባርቃል። መቼም ቢሆን አንዳችም ስህተት አልተገኘበት። መልእክቱ የነጠረና ኃይለኛ ነው። የእግዚአብሔርን ፍቅር ይገልጻል፣ ኃጢአተኛውንም ይቅር ይላል። ይቅርታውን ሊቀበሉ ለወደዱና ሕይወታቸውን ለሚያስረክቡት አዲስ ሕይወትን ይሰጣል። መልእክቱን ከልብ የሚቀበሉ ሁሉ ከእግዚአብሔር ጋር መልካም ኅብረት፣ ታላቅም ተስፋ፣ ለሕይወታቸውም ዋስትናን ያገኛሉ። የመስቀል ሞቱ እጅግ የተለየ ትርጉም አለው። የሰማይና የምድር ፈጣሪ እግዚአብሔር አብ የሰውን ሁሉ የኀጢአት ዕዳ በሞቱ እንዲከፍል ይህን አንድያ ልጁን ወደዚህ ዓለም ላከው። በመስቀል ላይ በሁላችን ምትክ ተሰቀለ። ትንሣኤው የጨለማንና የኀጢአትን ኃይል የገፈፈ ነው። በተቀበረ በሦስተኛው ቀን በዓለም ታሪክ ውስጥ ተሰምቶ የማይታወቅ ድንቅ ተፈጸመ። ጌታችን ኢየሱስ ሞትን ድል ነሣ። ልደቱ፣ ሕይወቱ፣ ሞቱና ትንሣኤው እሱ ከልብ የሚያምኑትን ሁሉ ከኀጢአት እስራትና ኩነኔ የሚፈታ መድኃኒት መሆኑን ያረጋግጣሉ። ጽድቃችንም በእርሱ ብቻ ተፈጽሟል። ጌታችን ኢየሱስ አሁንም ሕያው ነው። የእያንዳንዳችንን የልብ በር እያንኳኳ ነው። በደላችንንም ይቅር ይላል። ከኀጢአት ኃይል ተፈተን እንድንኖር የሚያስችለንንም ጸጋ ያጎናጽፈናል። የፍቅር ቃሉን እናድምጥ። እናንት ደካሞች፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ መንገድና እውነት ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። መጽሐፍ ቅዱስ እንዲህ ብሏል፣ ሁሉ ኀጢአትን ሠርተዋልና የእግዚአብሔርም ክብር ጎድሏቸዋል። እንደገናም እንዲህ ይላል፣ የኀጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ጌታችን በመስቀል ላይ በመሞቱ የኀጢአታችንን ዕዳ ከፍሎልናል። በዚህን ሰዓት እርሱ የእያንዳንዳችንን የልብ በር እያንኳኳ እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ። ፍቅሩንና ምሕረቱን እንዲሁም የዘላለምን ሕይወት ለመቀበል የልባችንን በር ከፍተን ለኀጢአታችን የሞተውን አዳኝ ልናምን ይገባል። ኢየሱስን ለማመን ከፈለግን የሚከተለውን የእምነት ጸሎት አብረን እንጸልይ። ክርስቶስም ወደ ሕይወታችን ይመጣል። ጌታ ኢየሱስ ሆይ ታስፈልገኛለህ። ለኀጢአቴ ስትል በመስቀል ላይ በመሞትህ አመሰግንሃለሁ። የልቤን በር ከፍቼ አዳኜና ጌታ አድርጌ ይቀበልሃለሁ። ሕይወቴን ተረከብ። ዕለት በዕለትም ፈቃድህን ለመፈጸም ኃይልህን ስጠኝ። አሜን። ይህንን ጸሎት ለመጸለይ ፈቃደኞች ከሆንን ባለንበት ሆነን አሁን ከእኔ በኋላ አብረን መጸለይ እንችላለን። ጌታ ኢየሱስ ሆይ ታስፈልገኛለህ። ለኀጢአቴ ስትል በመስቀል ላይ በመሞትህ አመሰግንሃለሁ።
የልቤን በር ከፍቼ አዳኝና ጌታ ያድርጌ ቀበልሃለሁ። ሕይወቴን ተረከብ። እለት በእለትም ፈቃድህን ለመፈጸም ኃይልህን ስጠኝ። አሜን። አሁን ይህንን ጸሎት በእምነት በመጸለይ ኢየሱስ ክርስቶስ ወደ ሕይወታችን እንዲመጣ ስለጠየቅነው እርሱም እንደ ተናገረው በቃሉ መሠረት ወደ ሕይወታችን መምጣቱን እርግጠኛ እንሁን። ኃጢአታችን ይቅር እንደ ተባለ የእግዚአብሔር ልጅ እንደሆንንና የዘላለምንም ሕይወት እንደ ተቀበልን አንጠራጠረው። በመንፈሳዊ ሕይወታችንም ለማደግ ከእግዚአብሔር ጋር ለመገናኘት በየቀኑ የጸሎት ጊዜ ይኑረን። የእግዚአብሔርን ማንነትና ፈቃድ ለማወቅ በየቀኑ መጽሐፍ ቅዱስን እናንብብ። ከምእመናን ጋር ኅብረት በማድረግም እናምልክ። በመጨረሻም አስደናቂ የሆነውን የተስፋ ቃሉን ዘወትር በልባችን እንጠብቅ። አለቅህም፣ ከቶም አልተውህም። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።